በምዕራብ ጎጃም ዞን ፍኖተ ሰላም ከተማ በላህ ወንዝ ላይ የተገነባ ለሚገኙት ተለዋጭ ድልድይ የሚያደርጉትን ድጋፍ አጠናክረው እንደሚቀጥሉ የአካባቢው ነዋሪዎች ተናገሩ። የከተማ አስተዳደሩ ከተማና መሰረተ ልማት ጽፈት ቤት በበኩሉ በ14 ሚሊዮን ብር ወጪ የተገነባ ያለው ድልድይ ተጠናቆ አገልግሎት እንዲሰጥ ከባለድርሻ አካላት ጋር እየሰራው ነው ብሏል። መረጃውን ያደረሰን የከተማ አስተዳደሩ የመንግስት ኮሙኒኬሽን ጉዳዮች መምሪያ ነው። የሽዋስ ከፌ እንደሚከተል ያቀርባል። በምዕራብ ጎጃም ዞን ፍኖተ ሰላም ከተማ አስተዳደር በላህ ወንዝ ላይ የተገነባ ያለው ተለዋጭ ድልድይ ለአካባቢው ማህበራዊና ኢኮኖሚያዊ እንቅስቃሴ ወሳኝ በመሆኑ ግንባታው በመፋጠር ላይ ይገኛል። አስተያየታቸውን ለዞኑ የመንግስት ኮሙኒኬሽን ጉዳዮች መምሪያ የሰጡት የከተማዋ ነዋሪዎች ድልድዩ ከዚህ በፊት የነበረባቸውን ችግር የሚፈታ በመሆኑ ክረምቱ ከመግባቱ በፊት እንዲጠናቀቅላቸው ጠይቀዋል። በዚህ ስንመላለስ ምንድነው ይሄ ድንጋዩ የሆነ መውደቅ አለ። ገበያ ስናጠቆይተን ለመሄድ ሽኩኒታ ይዘን መምጣት እንፈልጋለን። አሁንም ባጃጅ ለመጠቀም እንፈልጋለን። ባጃጅ በዛ ታቻዙላን ሲይዘን ስንሄድ ዋጋቸው በጣም ከፍተኛ ነው የሚሆን። እኔ በጣም ይሄ ድልድይ እንደውም ሲሰሩ በጣም ደስተኛ ከምንም በላይ ነው። ህብረተሰቡ የዚህ የከተማው ብቻ ህዝብ አይደለም የገጠሩ በተለይ ከወደ ላይ የሚመጣው አርሶ አደር በታች ዝሮ ነው ገበያም ሊመጣ የሚችል የነበር በተለይ ክረምት ላይ ማለት ነው። እንዲህ በአፋጣኝ ተሰርቶ ለዚህ በቅቷል። ህብረተሰቡም ደግሞ በዚህ ጉዳይ እጅግ በጣም ተደስቷል። ድልድዩን እየገነባ የሚገኘው የአበበ በላይ ጠቅላላ ተቋራጭ ስራ አስኪያጅ አቶ መልሶ አስፋው የላህ ወንዝ ድልድይን በ2013 ዓ.ም ተረክበው በሁለት ዓመት ለማጠናቀቅ እቅድ ተይዞ እንደነበር አስታውሰዋል። የግንባታ ቁሳቁሶች የዋጋ መናር ለግንባታው መዘግየት ምክንያት እንደነበር የጠቀሱት ዋና ስራ አስኪያጁ ግንባታው በፍጥነት እየተከናወነ በመሆኑ አፈጻጸሙም 90% መድረሱን ተናግረዋል። ፕሮጀክቱ ለተያዘው የካቲት 11 2013 ዓመተ ምህረት ነው። ለሁለት ዓመት ግንብቶ ለማጠናቀቅ ማለት ነው። ፕሮጀክቱ የተያዘው በ12 ሚሊዮን 261,645 ብር ይጠናቀቃል ተብሎ ነው የተያዘው። ነገር ግን አሁን ባለው አጠቃላይ የዋጋ እንቅስቃሴ ንረት ምክንያት መንግስት 37.2% የዋጋ ማሻሻያ አድርጎ አሁን 14.5 ሚሊዮን ብር አካባቢ ተይዞለት እየተገነባ ይገኛል። አሁን ላይ ፕሮጀክቱ 90% ላይ ይገኛል። ግንቦት 30 ሙሉ ለሙሉ አጠናቀን ለትራፊክ ክፍት ለማድረግ ነው እየሰራን ያለን። በፕሮጀክቱ የስራ እድል የተፈጠረላቸው ወጣቶች ከፕሮጀክቱ በሚያገኙት ገቢ ተጠቃሚ ከመሆናቸውም በላይ የስራ ልምድ እያገኙ መሆናቸውንም አስረድተዋል። በአበበ በላይ ጠቅላላ ስራ ተቋራጭ ነው የምሰራ፣ አናጺ ነኝ። ብሪጅ ላይ 3 ዓመቴ ማለት ነው እየሰራሁ ያለ። በድርጅቱ በሚከፍለው ስኬል መሰረት የተጠቀምኩ ነው ማለት ነው። የስራ ልምድ ከዚህ በፊት ብሪጅ ሰርቼ አላቅም ነበር፣ እዚህ የለመድኩ። የፍኖተ ሰላም ከተማ አስተዳደር ከተማና መሰረተ ልማት ጽህፈት ቤት የኮንስትራክሽን ዘርፍ ምክትል ስራ አስኪያጅ አቶ እሱ ባለው ጥላሁን የድልድዩ መገንባት የከተማዋን ማህበራዊና ኢኮኖሚያዊ እንቅስቃሴ ለማፋጠን ከፍተኛ ፋይዳ እንዳለው ተናግረዋል። ከተማችን ህዝብ ከምዕራብ ካለው ህዝብ ጋር የሚያገናኝና ከከተማው ካለው የገበያ ጋር ቀጥታ ትስስር ያለው ስለሆነ በጣም ዘርፈ ብዙ ጥቅም ያስገኘዋል በመባሉ በከተማችን በቅድ ደረጃ ተይዞ እየተሰራ የሚገኝና ድልድዩ አብዛኛው የስትራክቸር ስራ ያለቀ የሲሚንቶ ምናምን የግብዓት እጥረት ሲኖረው ከሚመለከተው አካል እየተነጋገርን ለኮንትራክተሩ ያው ድጋፍ ይደረግላል። በግንባታው ወቅት የህብረተሰቡ ተሳትፎ ከፍተኛ እንደነበር የጠቀሱት ምክትል ኃላፊው ድልድዩን ክረምት ሳይገባ አጠናቆ ለአገልግሎት ክፍት ለማድረግ እየተሰራ ነው ብለዋል። የህብረተሰቡ ተሳትፎ በጣም ከፍተኛ ነው። በቀን ከ96,000 ወይ ገንዘብ ሲቀየር ከ96,000 የማያንስ እንጀራ፣ ወጥ፣ በድር ምናምን እየተሰበሰበ ላለው ሰራተኛ እየሰራ ነው። በዚህ በጀት አመት ከቻልን እስከ ግንቦት 30 ለማጠናቀቅ ማለቁ የግድ እንደሆነ ከሚመለከቱት አገራት ጋር እየተወያየን ያለ ነው።